ሰላም ሰላም የተወደዳችሁ እና የተከበራችሁ ውድ ዩቲዩብ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ መልካም። እናንተም በእያላችሁበት የዓለም ዳርቻ ሁሉ ሰላም ነው። ሰላም ሰላም ጓደኞች እንዴት ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬም በሌላ አዲስ ቪዲዮ ተመልሻለሁ ማለት ነው። እንደዚህ አይነት ታብሌት ስልክ ማለት ነው ምንድነው በፓተርን ማለት ነው። እንደዚህ አይነት አጋጣሚ ሲፈጠር ምን ማድረግ እንዳለባችሁ ነው ማሳያችሁ። ለምሳሌ ይሄ ስልክ አሁን ምንም ነገር የለውም፣ ፓስዋርዱ ተረስቷል ማለት ነው። ስለዚህ በቀላሉ እንዴት አድርገን ይሄንን መክፈት እንደምንችል ሙሉ ቪዲዮውን እስከ መጨረሻው አሳያችኋለሁ። በትትና እንድትከታተሉት በፍቅር ጠይቃችኋለሁ። ለምሳሌ ይሄ ስልክ እንደምታውቁት ፓስዋርድ ፓተርን ይጠይቃችኋል ማለት ነው። በሆነ አጋጣሚ ይረሳል። ስለዚህ ይሄን እንዴት አድርጋችሁ በቀላሉ መክፈት እንደምትችሉ ነው ማሳያችሁ ማለት ነው። የቻላሌ ተከታታዮች ቪዲዮዎች ላይክ፣ ሼር፣ ኮሜንት ስለምታደርጉልኝ ከልብ አመሰግናለሁ። አሁንም ቪዲዮውን ላይክ አድርጋችሁ ጀምሩት። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጋችሁ ከዛም የደወል ምልክቷን ጫን በማለት የዜድ ዩቲዩብ ቻናል በተሰብ ሆናችሁ ስለ ቴክኖሎጂ መማማር እንችላለን ማለት ነው። አሁን ቀጥታ ወደ ቪዲዮ ነው የምወስዳችሁ። ስልኩን እንዴት አድርገን እንደምንሰራ ወደ ቪዲዮ ወስዳችኋለሁ ማለት ነው። እሺ ጓደኞች መጥቻለሁ። እንደምታዩት እንግዲህ አሁን ይሄንን ስልክ ማለት ነው ሙሉ በሙሉ ፓተርን ተዘግቷል። ፓተርኑ አይታወቅም። እንዴት አድርጌ እንደምከፍተው አሳያችኋለሁ ማለት ነው። እስከ መጨረሻው ተከታተሉኝ። ቪዲዮውን እስከ መጨረሻው እንድትከታተሉት በድጋሚ አሁንም በትትና ጠይቃችኋለሁ። ምንድን ነው እዚህ ጋ እንግዲህ የምናደርገው እንደነ ስልኮቹ ባህሪ ይለያያል። እንግዲህ ቮሉም አፍ አለ፣ እዚህ ጋ ቮሉም ዳውን አለ፣ ፓወር ኦፍ አለ፣ እንደገና እዚህ ጋ ሆም በተን አሉ። እነዚህ ሶስቱ በሳምሰንግ በዋዌይ በሳምሰንግ በቴክኖ በተለያየ የስልክ ሞዴሎች የተለያየ ፈንክሽናል ልትጠቀሙ ትችላላችሁ። አብዛኛውን ጊዜ ግን እንደዚህ አይነት ነገር ቮሉም አፕ እና ዳውኑን እንዲሁም ኦፍ በተኑን እንዲሁም ሆም በተኑ ተጭናችሁ የሚመጡ አማራጮች አሉ። እነሱን ነው የምትጠቀሙት ማለት ነው። እኔ አሁን ቀጥታ ይህንን ስልክ እንግዲህ ይህን ታብሌት ስልክ ምንድን ነው የማደርገው እዚች ጋር ቮሉም መጨመሪያዋን አንድ ጊዜ ይዛታለሁኝ። ከዛ በቮሉም መጨመሪያውን አንድ ጊዜ ጫናለሁኝ። ልክ በተመሳሳይ ሆም በተኑ ላይ እጄን አድርገዋለሁኝ። ከዛ በዚች ከፍ ዝቅ እያደረኩ ሞክራለሁ ማለት ነው። ይችን ቮሉም አፓን ነካ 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 በማድረግ እንደዚህ አይነት አማራጭ ቴክስት እስከሚያመጣ አያችሁ። ቀጥታ እንግዲህ እንደምታዩት ምን አመጣልኝ ይታያችኋል ብዬ ገምታለሁ። እንደዚህ አይነት ነገሮች ያመጣላችኋል። እንደዚህ አይነት ነገር በሚያመጣላችሁ ሰዓት እናንተ ሪከቨሪ የምትለውን ትመርጧታላችሁ። ቀጥታ እኔ ሪከቨሪ የምትለውን በምንድን ነው መመርጣት? በቮሉም አፕ ማንቀሳቀሻ ማለት ነው። እንግዲህ እዚህ ጋር እንደምታዩት ትንቀሳቀስ ሰዋት በምንድን ነው? በዚች ማለት ነው። ኦን እና ኦፋን በዚች ነው የምጠቀመው። ልክ እንደዚህ በምታደርጉበት ሰዓት እንደዚህ በሆነ ሰዓት ልክ ኦኬ ትሉታላችሁ ማለት ነው። ሪከቨሪ የምትለውን ትመጡና ኦኬ ትሏታላችሁ ማለት ነው። እንደዚህ በምትንቀሳቀስ ሰዓት ይቺ ኦኬ ከሆነች መንቀሳቀስ የለባትም። ኦኬ ማድረጋችሁ ምልክት ነው ማለት ነው። አሁን እየተንቀሳቀሰች ነው፣ እኔ ኦኬ ልለው ነው ማለት ነው። ልክ እንደዚህ ሪከቨሪ ሞድ ላይ ኦኬ ስለው እንደዚህ አይነት አማራጭ ያመጣላችኋል። ይህ ነገር እንግዲህ ምንድን ነው ሪከቨሪ ሞድ የሚል እንደዚህ አይነት ነገር ይመጣል። ትንሽ ትጠብቁታላችሁ፣ ቀጥታ ሪከቨር ማድረግ ይጀምራል ማለት ነው። ትንሽ መጠበቅ አለባችሁ ማለት ነው። እሺ ጓደኞቼ እንደምታዩት ምን እንዳመጣላችሁት እንግዲህ እያንዳንዷን ነገር እዚህ ጋር ምንድን ነው የሚሆነው አንድሮይድ ሲስተም ነው ቴክኖ ነው የስልክ ብያችኋለሁ። ሪከቨሪ ሞድ ተመርጣችኋል። እዚህ ጋር ትእዛዝ አለ፣ ልብ በሉ። እዚች ጋር ቮሉም አፕ ዳውን ቱሙ ዘ ሃይላይት ይላል። ኢንተር ፓወር ኬ ቱ ሰሌክት። አሁን ሰሌክት ታደረጋችሁ በኋላ ፓወር ኬ ትእዛዝ ያመጣላችኋል። እንደምታዩት እዚህ ጋር ሪቡት ሲስተም ነው የሚላለ። ይህንን ቀጥታ መጫን የለባችሁ። በዚህ ውስጥ በተዘረዘሩት ውስጥ ምን የምትል ማግኘት አለባችሁ? ዋፕ የምትላለች። ዋፕ የምትል ማለት ነው ዋፕ ዳታ ፋክተር ሪሴት። ይኸው እዋት ወደታች እያደረኩ ነው፣ ቀጥታ ወደታች እየሄድኩ ነው። በቮሉም ዳውኗ ማለት ነው። ዳውኗ ወደታች ናት፣ አፏ ወደ ላይ ናት ብያችኋለሁ። ቀጥታ ዋፕ ዳታ ፋክተር ሪሴት የምለውን በራሱ ኦኬ ላለ በዚች በፓወር በተኗ ማለት ነው ኦኬ ይለዋለሁ ማለት ነው። እንደዚህ በምትሉበት ሰዓት ልክ እንደዚህ አይነት አማራጭ ያመጣላችኋል። እንደምታዩት ልክ እንደዚህ ከሆነ ይመጣል። እዚህ ጋር አንድ ነገር ማየት ያለባችሁ በፋስት ሪሴት ፕሮቶኮል ከተቆለፈ በኤፍአርፒ የምንለው ማለት ነው ፋስት ሪሴት ፕሮቶኮል ከሄዳችሁ በኋላ አካውንት ካላስገባችሁ የስልክ መከፈት አይችልም ብሎ እዚህ ላይ የሚያሳያችሁ ከሆነ አካውንት ሪከቨር ሌላ አማራጭ መጠቀም አለባችሁ። ይሄ ግን ፋስት ሪሴት ፕሮቶኮል አይጠይቅም ማለት ነው። ወይም ኤፍፒአር ፓስ አልተደረገም በእሱ አልተቆለፈም። ስለዚህ ቀጥታ እዚች ላይ መጥቼ የስለዋለሁ። ልብ በሉ ይችን አማራጭ ዋት
ቀጥታ እንደዚህ አድርጌ ላሳያችሁ። ቆይ እዚች የስ የምትለው ላይ አሁንም ይችን ኦኬ በተማ አንድ ጊዜ ደጫናን ነው ማለት ነው። እሺ ተጭኛለሁ። እንግዲህ ጀመረ እንደምታውቁት እንደዚህ መሆን ይጀምራል ማለት ነው። ስልኩን ላሳያችሁ ራቅ አድርጌ። ቀጥታ እንደዚህ መሆን ይጀምራል ማለት ነው። መጠበቅ አለባችሁ። እዚህ ጋር የተወሰነ ሰዓት ተጠብቁታላችሁ። በጣም የሚቆይ አይነት ነገር አይደለም። የተወሰነ ደቂቃ ይቆያል። ሁለት ማክሲመም 2 ደቂቃ ቢቆይ ማለት ነው። ከቆየም ጠብቁት እስከ መጨረሻው። እንደ ስልኩ ሊለያይ ይችላል። እንግዲህ እንደምታውቁት እየቆጠረ ነው ከታች። አዎ አሁን እንግዲህ እንደዚህ ብሏል። እንደምታውቁት እንደዚህ የስ ካለ በኋላ ልክ እንደዚህ አይነት አማራጭ አመጣላችኋል ማለት ነው። ከላይ ምን ይላል እዚህ ጋር ሪቡት ነው የሚለው ላይ ቀጥታ እዛው ላይ አሁን ሁለተኛ ኦኬ ትሉታላችሁ ማለት ነው። ጓደኞቼ አሁን ሙሉ በሙሉ ስልኩ ስታርት አድርጎ ፓተርኑ መጠየቁን ያቆማል ማለት ነው። እንግዲህ የተወሰነ ደቂቃ እዚህ ጋር ይቆያል ማለት ነው። አውቶማቲካሊ ስልኩ ይከፍታል ማለት ነው። ምንም ሌላ ነገር አያስፈልገውም፣ ይከፍታል ማለት ነው። በቀላሉ እንደዛ አድርጋችሁ ፓተርን ወይም ፓስዋርድ የሚጠይቃችሁን እንደዛ አድርጋችሁ መክፈት ትችላላችሁ ማለት ነው። ይሄ ታብሌት አሁን በቀላሉ እንደዛ አድርጎ ከፈተ ማለት ነው። እዚህ ጋር መናገር የምፈልገው ነገር ምን መሰላችሁ? ይሄ ነገር ማንኛውም ስልክ ላይ ፋንክሽናል አይደለም ማለት አይደለም። ምን ለማለት ፈልጌ ነው? ሁሉም ስልክ እንደዚህ ይሰራል ማለት አይደለም። ምክንያቱም አንዳንዱ ስልክ ኮምፒውተርን ብቻ ተጭናችሁ እንደዚህ አይነት አማራጭ ሊመጣላችሁ ይችላል። ሌላኛው አማራጭ ደግሞ ቮሊዩም አፕ እና ዳውኑን ብቻ ተጭናችሁ ኦፍ በተኑ ግን ማንኛውም ስልክ ላይ መስት ነው። ኦፍ በተን ካይጫን የፕሮግራም ዲስፕላይ አይሆንም ማለት ነው። ትጠብቁታላችሁ። ይህ ስልክ እንግዲህ ቀጥታ ይጀምራል ማለት ነው። ከተወሰነ ደቂቃ በኋላ እዚህ ጋር ትንሽ ዘግየት ይላል ሪከቨር እስከሚያደርግ ድረስ ማለት ነው። እና ማወቅ ያለባችሁ ነገር ደግሞ እዚህ ጋር ምንድን ነው ማድረግ ያለባችሁ? ሚሞሪ ማውጣት አለባችሁ መጀመሪያ። እንደዚህ ማድረግ ስወስኑ ማለት ነው ስልኩን ከሚሞሪና ከሲም ውጭ አድርጉት። ሚሞሪ ሲምም ስልኩ ውስጥ መኖር አለመኖሩን ቼክ አድርጉ፣ አውጡት ማለት ነው። በተጨማሪ ስልኩ ላይ ያሉ ዳታዎች ሙሉ በሙሉ ይጠፋሉ። ስልኩ ውስጥ ያለ መረጃ ይጠፋል። እንዳይጠፋ ወይም ስልኩ ውስጥ ያለው ዳታ ሳይጠፋ መልሶ ማግኘት በሶፍትዌር ያ እንደምታዩት እንግዲህ የስልክ በመክፈት ላይ ነው። ቀጥታ እንደዚህ በሚሆንበት ሰዓት አውቶማቲካሊ ከፍትላችኋል ማለት ነው። በቀላሉ ከፓስዋርድ ውጭ ትንሽ ትጠብቁታላችሁ፣ እየከፈተ ነው። እሺ እንኳን ደህና መጡ ብሎ በአማርኛ አድርጎታል። ችግር የለውም። ቀጣ ይለዋለሁ፣ ኔክስት ይለዋለሁኝ። ኔክስት። እሺ እዚህ ጋር እንግዲህ ምን አደርጋለሁ? ኔክስት ይለዋለሁ። እሺ ጠጋ አድርጌ ላሳያችሁ። ኔክስት። እሺ ዋይፋይ አውታረ መረብ ምረጥ ይላል። እሺ ዋይፋውን ላስገባለት የኔን ዋይፋይ አይጠይቅም፣ ችግር የለውም። ዋይፋውን ብታስገቡለትም ባታስገቡም ችግር የለውም። ዋይፋይ ባይጠይቅም ቢጠይቅም ፓስዋርድ ይጠይቃል ዋይፋይ። እሺ እኔ ለዋይፋይ ልክተትለት። እሺ አሁን ዋይፋይ ላይ አገናኝቸዋለሁ ማለት ነው። ሙሉ በሙሉ ወደ ዋይፋይ አገናኘሁት። አል ዋይፋይም ይሰራል እዚህ ጋር። ዋይፋይ ባታገናኙትም ዝለል ብትሉት ይሰራል ማለት ነው። ቀጥታ ቀጣ ይለዋለሁኝ፣ ቀጣ ይለዋለሁ። አሁንም እንደምታዩት ቀንና ሰዓት አማራጭ ያመጣል። ችግር የለውም። ቀጣ ይበሉት፣ ቀጣ ይበሉት። አሁንም ማዘጋጀት ተጠናቋል ይላል። ቀጣ ይላል። ከፓስዋርድ እንግዲህ የስልክ ከፓስዋርድ ውጪ አውቶማቲካሊ እንደምታዩት ሙሉ በሙሉ ተቀየረ ማለት ነው። ይህ ስልክ ዊዛውት ፓስዋርድ እንግዲህ ሙሉ በሙሉ ፓስዋርድ ሳይጠይቀኝ እንደምታዩት ፓስዋርድ አይጠይቀኝም፣ ሙሉ በሙሉ ከፈትኩት ማለት ነው። የራሴን ፓስዋርድ መስጠት እችላለሁ ማለት ነው። አንዳንድ ስልኮች ላይ ግን እዛው ውስጥ እያላችሁ ፓስዋርድ አስገቡ ብሎ ሊላችሁ ይችላል። እንግዲህ በቀላሉ ይህን ይመስላል ማለት ነው። የዛሬው ቪዲዮ ይህን ይመስላል። እንዴት ተመቻችሁ? ባለሙሉ ተስፋ ነኝ። ሌላ ቪዲዮ አዘጋጅቼላችሁ እስከምመጣ በያላችሁበት መልካም ጊዜ ብያለሁ። ቪዲዮ ከተመቻችሁ ላይክ፣ ሼር፣ ኮሜንት አድርጉ። እንዲሁም ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጋችሁ ቻናላችን ዘዶቲቭ ነው ቤተሰብ ሆናችሁ ስለ ቴክኖሎጂ ነክ መማማር እንችላለን ማለት ነው።